السلام عليكم ورحمه الله وبركاته جميعا انديت ناتشو دانا ناتشو اي اندمنا الله تري دانا نيا الحمد لله رب العالمين زاري دمو ما ساياتو اتشين سفرا نو እንግዲህ ለኔ በጣም ታምራለች ታምራኛለች ያው ራሴ ስለሰራሁት ቢሆን ይችላል ግን ሶፋን ጋር ለሁለት ነው የሰራነው ያው ብቻ በጣም ቆንጆ ነው አይታየም ይሄው አሰራሯን ደግሞ በቅርብ ቀን ኢንሻአላህ እጀላችሁ መጣለሁኝ ገና ፕላስቲክ አልተጨመረበትም ይሄው በሁለት ብቻ ነው የሰራነው በጣም ነው የሚያምረው ይሄ ከስር ማለት ነው ከስር እንደዚህ ነው ከስር ያለው እንደዚህ ነው ከስር ያለው ራሱ በጣም ነው የሚያምረው ይሄው እንደዚህ ማለት ነው በቃ ቀለል ያለች ሱፍራ ምንም ያልተካበደች ማለት ነው በጣም ነው የሚያምረው ይሄው እንደምታዩት አሳሩ ራሱ እንትኑ ይሄ አረንጓዴው ከለሩ ራሱ እንዴት እንደሚያምር ይሄው ይሄ ነው እና እላችኋለሁኝ እንግዲህ በጣም እኔ ለያው እንዳልኳችሁ እኔ ስለሰራው ሳይሆን በጣም ተመስጦኛል እንግዲህ አሰራሩን ደግሞ በቅርብ ብያለሁ ያው እንግዲህ ከወደዳችሁት ደግሞ ላይክ ኮሜንት ላይ ማስቀምጡልኝ ይሄ አዲስ ዲዛይን ነው እንግዲህ በዚህ አይነት ተሰርቶ እስካሁን የማላየሁም እንትን ነበር ያየሁት በእንትን ተሰርቶ ልክ እንደ ዳንቴል አንዷን ሳብስና አድርጋት እንትን የሚተራተረው ማለት ነው ግን ይሄ እንደዛ አይደለም ይሄው እንደምታዩት ከላይ ይሄው ጨፌው እያያችሁት ነው ይሄው እንደዚህ ማለት ነው በዚህ መልኩ በጣም ነው የሚያምረው ማሻአላ ይሄው ይሄው አሁን ደግሞ ፕላስቲኩን ማለት ነው ፕላስቲኩን እናደብሰዋለን ገና ፕላስቲክ አልተደረገበትም እስኪ ይበቃዋል ግን በጥፍ ነው እንዴ እሺ ፕላስቲኩ ይሄ ነው ማለት ነው የሱፍራው ፕላስቲክ ይሄ ነው በፕላስቲኩ እንዴት እንደሚለበስ ደግሞ እናያለን ማለት ነው እንደዚህ ይሄ ታጥፏል ፕላስቲኩ ከላይም ከስርም ከላይም ነው ማለት ነው ማለት ያለበት አንደኛ ይሄ ነጭ ነው ሱፍራው የሆነ ነገር ጠብብልበት ከለሩ እንትን ይላል ማለት ነው ይበላሻል ይሄው አሁን በዚህ መልኩ ከስር ያለው ለበሰ ይሄ እንደዚህ ማለት ነው ከወደታች ሁሉ መልበሱን መጀመሪያ እናረጋግጥና ከዛ በዚህ ልክ ቆረጣል እዚህ ላይ እንሰፋዋለን ማለት ነው ያቺ በፕላስቲክ ነው ራሱ በጣም ያምራል ማለት ነው ማሻአላ ተባረከ الرحማ ይሄ በእንትን ራሱ በተጨማሪ እንትን ቢሆን ራሱ በጣም ያምራል ማለት ነው ይሄው ከሰለም ለብሷል ከላይም ማለት ነው ይሄው ትንሽ ቀረዋል አይ ሁሉም ለብሷል ይሄው 1 ሜትር ነው እንትኑ ግን ይሄንን እንቁረጠው ለሌላ ነገር ይሆንናል እሽራይክ እና በዚህ መልኩ እሺ ያው አሁን ፕላስቲኩን አልብሰን ጨርሰን ማለት ነው በጣም ነው የሚያምረው እኔ በጣም ነው የሚያምረው ብለሽ ጨረሹ እንዳትሉኝ እንጂ ይሄ ፕላስቲክ ከለበሰ በኋላ ይሄንን ይመስላል ማለት ነው በሁለት ነው የሰራነው እንደነገርኳችሁ በሁለት ብቻ ነው የተሰራው በጣም ነው የሚያምረው ማሻአላ ያ ማሰራት የምትፈልጉ ደግሞ ሰራላችኋለሁ ሀዲያ ማለት ነው ሀዲያ ነው ሰራላችሁ ይሄው አያችሁ እቺና በቃ ስፍራዋ እቺና ስፍራዋ ማሻአላ ይሄው ቀይ በሙሉ ላሳያችሁ መስለኝ ይሄው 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 ይሄው
እና እስኪ እንግዲህ አስተያየታችሁን ደግሞ ኮሜንት ላይ አስቀምጡልኝ።